ኦሮሞ ፈርስት የሆነ ሰው ሚሊተሪ መሆን የለበትም። አማራ ፈርስት የሆነ ሰው ሚሊተሪ መሆን የለበትም። ሚሊተሪ ራሱን የቻለ ፕሪንስፕል ያለው ነው አይደል? ሰልፍለስ ሆነ ራስክን ለምትወደው ሀገር ደረትክ ለጥይት የምትሰጥበት ነው። እኔ አሁን አንዳንድ ሚዲያዎች ሲያወሩ መከላከያው ኢትዮጵያ አይደለም፣ ትግራይ ላይ ሲወጋ የኢትዮጵያ መከላከያ፣ አማራ ክልል ሲዋጋ የሌላ ሊባል አይችልም። የኔን ሀሳብ ካልደገፈ ከኔ ቦታ ተጠቅልሎ ካልገባልኝ ብሎ አንድን የተከበረ ጄኔራል ማዋረድ ተገቢ አይደለም። ምድር ላይ የሚሞት ሰው አለ፣ ውጭ ደግሞ ሊነግድ የሚፈልግ ኃይል አለ። እውነት አማራን የሚወዱት ከሆነ ሞቱን የሚቀንሱበት፣ የአማራ ህዝብ በፎርጅድ ሰው እንዳይተዳደር ራሱን እንዲያስከብር ቢረዱት፣ ቢዝነስ ከሚሰሩበት። አማራ ክልል ውስጥ ደግሞ ዜና አዘጋገብ በጣም የሚያሳዝን የዜና አዘጋገብ እሰማለሁ። በተለይ በግልጽ እንዲሰማ የምፈልገው ደረጃ ሀብተወልድ ነው። እንዲህ አይነት አመራር ተሸኝቷል ምናምን ይላል አይደል? በኢህአፓም ጊዜ እኮ እናውቃለን። እንግዲህ አንድ ታጋይ ድርጅት የሆነን ሰው ማስወገድ ካለበት ያ የድርጅቱ ስኳድ ጉዳይ ነው። ያ ስኳድ ሲያስወግድም ዜና አያስፈልገውም። ካስፈለገ ደግሞ የራሱ የድርጅቱ አፈቀላጤ ያስፈልጋል። ደረጀ ሀብተወልድ እንትና ተሸኝቷል ካልክ ነገ እንዴት ሰብአዊ ጋዜጠኛ ትሆናለህ? ብር እየተቀበሉ እንትና እንትናን ግደለው የሚሉ ሚዲያዎችም እናውቃለን። አንዲት ያክስቴ ልጅ ከመከላከያ ጎን ሆነው ሁለት ቤተሰቦቻችን ባሏና ወንድሟ ፍየል ውሃ ላይ ተሰውተዋል የዛሬ 3 ዓመት። ባለፈው ሳምንት ደግሞ መከላከያ በተኮሰው ጥይት ተመታ፣ ደብረ ታቦር ሆስፒታል ህይወቱ አልፏል። ያክስቴ ልጅ የስራ ቦታ ላይ ክትትል ይደረግብኝ ነበር። ለደህንነት የማይመች ስለሆነ ስራ ለቅቄ ነው ወደ ሀገር ሄድኩት፣ ወደ ባህር ዳር እና የህክምና ስራ 13 ዓመት ሀገሬን አገልግያለሁ። ከዛ በኋላ አሁን ስራ አቁሜ ነው የምኖረው፣ ባህር ዳር ውስጥ ነው የምኖረው። እና ታዬ የተባለው ግን ከማን ጄኔራል እንደሆነ ብትነግረኝ ደስ ይለኛል። ታውቀዋለህ እንግዲህ ወይ ማለት እኔ ከምጠራት ይሄ ከሆነ እንግዲህ በል እኔ ያኔ አረጋግጣለሁ። አይ ብዙ ጊዜ ስለ ጄኔራል አበባው ባለፈው አስተያየት ስለሰጠው ከእሱ ጋር ብለው ከሆነ እንደምታውቀው እስካሁን ድረስ እሳቸው ጋር በአካል ተገናኝቼ አላውቅም። ታዬ የተባልኩት እንግዲህ የመከላከያ ጄኔራል እንደምታውቀው ኢትዮጵያዊ ጄኔራል ነው አይደል? እዛ ውስጥ ዘመድ ሊኖረኝ ይችላል። ያ ጄኔራል ደግሞ ኢትዮጵያ ውስጥ በፖለቲካም በምንም የማይታማ ሀገሩ ባሰለፈችው ቦታ ሁሉ በሳት የተፈተነ ጄኔራል ነው። በተለምዶ ባለከሰራው ምንድን ያገናኛቸው? ቤተሰባዊ ግንኙነት አለን። አድናቂያቸው ነኝ፣ እወዳቸዋለሁ። ምንድን ነው አሁን ያው አጠቃላይ ካለው ሁኔታ አንጻር፣ በተለይ አማራ ክልል ካለው አስቸኳይ ጊዜ አዋጅ አንጻር በዚህ ድባብ ውስጥ መገኘት ምን ማለት ነው የሚለው እኮ ነው። እሱ ነው ግንኙነትህ ምንድን ነው? ይህ ነገርኩ። ጄኔራል ሻምበል በየነ ማለት በጣም የምወደው የማከብረው ጄኔራል ነው። የቤተሰባዊ ግንኙነት አለን። እሳቸው ደግሞ ለሀገራቸው የታወቁ ጄኔራል በምንም የማይታሙ ናቸው። ይህን ሀሳብ የነገሩ በነገራችን ላይ እነማን እንደሆኑ አውቃለሁ። መከላከያ ሰራዊት ጋር ከልጅነት የጀመሩ አድጌያለሁ። በተለይ 5ኛ ክፍለ ጦር አሁን መንግስት የቀነሳቸው ትልልቅ የትግራይ ባለስልጣናት የሚባሉ ኮሎኔሎች ምናምን ኳስ ስለምጫወት ይወዱኛል። ካምፓቸው ውስጥ ኖር ነበር። መከላከያ ሰራዊት እንደምታውቀው ከልጅነት የጀምሮ ፍቅር አለኝ። አሁን ባለከዘራው ጋር መታየት የታሪክ የሆነው ባለከዘራው በፖለቲካ ስለሚጠረጥሩ አይደለም። እንደምታውቃቸው እሳቸው አሁን በጤና ጉዳት ላይ የሚገኙ ሰው ናቸው። ሐኪም ነኝ፣ እንግባባለን፣ ወንድማዊ ግንኙነት አለን፣ እናወራለን። ይህን ፕሮግራም ግን ለአንተ እንግዲህ የነገሩህ ጀነራል ሻምበል ባልዋሉበት ውጊያ እየመሩ ህይወታቸው አለፈ። እንደውም አንዱ በጣም ታዋቂ ዝነኛ ሚዲያ ተማርከው ሙተው ገንዣቸዋለሁ ከዘራው እጄ ላይ ነው ብሎ እንዲዘገብለት የላከ ሰው አውቃለሁ። እና በጣም ስለገረሙ ውሸታ ሚዲያዎችን ታውቃለህ ብዙ አሉ። እና አንደኛ ባለከዘራው በዚህ ሰዓት የጤና ችግር ላይ ሆኖ እረፍት ላይ ያለ ሰው ነው። እንደዚህ እንደዚህ አታድርጉ ብዬ ምክር ሰጠሁ። አሁንም ሁለተኛ ዜና ሰሩበት። አውቃቸዋለሁ ሰዎቹ እንደዛ የሚያደርጉትን። እና ለባለከዘራው በኢትዮጵያዊነት ብቻ የተሰራ ሪሊ የሚሊተሪ ሰው ቁጭ ብለህ ብታወራው ለሁሉ የኢትዮጵያ ጎሳ እኩል ክብር ያለው ሰው ነው። የኔን ሀሳብ ካልደገፈ ከኔ ቦታ ተጠቅልሎ ካልገባልኝ ብሎ አንድን የተከበረ ጄኔራል ማዋረድ ተገቢ አይደለም። ስለዚህ ባለፈው ለጄኔራል አበባው ለምን ተቆረቆሩ ካልተባልኩ ለፖለቲካ ሀሳባቸው አይደለም፣ ግን አንድ የኢትዮጵያን ጄኔራል ማይክ የቀረበለት እንደኛ አይነት ዝም ብሎ ትቢያ የሆነ ሰው ሁሉ ሊሳደብ አይገባም። አሁንም ይሄን ያሉህ ባለከዘራውን ባልዋለበት ስም የሚያጠፉ ጋዜጠኞች ናቸው። ስለዚህ ባለከዘራው ጋር አባትና ልጅ ግንኙነት አለን፣ ስለ ጤና እናወራለን፣ ስለ ሀገር እናወራለን። በጣም በህይወቴ ከማከብረው ነገር ብሞት ለብቻ ብትቀምጥ ደስ የምትለኝ እጄን አቱ ላይ እንደምነግርህ ብዙ ትልልቅ ሰው ጨብጫለሁ። ከጨበጥኳቸው ሰዎች ደግሞ ኩራት የሚሰማኝ ከባለከዘራው ጋር በመዋሌ ነው። ስለዚህ
لانتي نقرون نزي هنا لو كزاو جي باهر در كتما حزبي اقال ني نزا خوينيين من ورو አሁን እኔን በመንግስት የሚደረጥሩኝ ሰዎች ደግሞ እርግጠኛ ነኝ በፖለቲካም በጋዜጣም ቢሆን ሲኒየራቸው ነኝ እኔ ግን እንደነሱ ዩቲዩብ ማገንዘብ ለማግኘት እናምን መሰራሱ አይደለም ለወደፊትም ባለ ከዘራውን ባገኝ በክብር አብረው የሚውል ሰው ነው ይሄ ከሆነ ምንም የሚያስተንሳ ነገር የለውም ለምሳሌ ያማራ ህዝብ የደረሰበትን መከራ ከኔ በላይ የሚጋፈጥ ከልጅነት ጀምሮ ከኔ በላይ የሚታገል ሰው የለም አለ የሚል ሰው ካለ መምጣት ይችላል አሁን እንደሚያወሩ ሰዎች ከወያኔ ፔሮል ያልፈረመ ሰው የለም በነገራችን ላይ አሁን ከሚያወሩት ውስጥ ማለት ነው እኔ በዚህ መታማሰው አይደለሁ ያማራ ህዝብ ጥያቄ ሚደርስበት መከራ ኮዙን አንደርስታንድ አደርጋለሁ ስለመከላከያም በኋላ ብናወራ ደስ ይለኛል አንደኛ 6 ወር ውስጥ ባህር ዳር ተቀምጦ የህዝብን መከራ እንዳይየሰው ልጠይቀኝ ይገባል ማውራቱን ካለብን ማለት ነው ከዛ ውጪ ግን ሚሊተሪ ኩ ፖለቲከኛ አይደለም ኤክስኪዩቲቭ ብራንቹ ጠቅላይ ጦር አዛዡ የሚሰጠው ነገር ነው የሚወከለው ለምሳሌ ነው አንዳንድ ሚዲያዎች ሲያወሩ መከላከያ ኢትዮጵያ አይደለም ትግራይ ላይ ሲወጋ የኢትዮጵያ መከላከያ አማራ ክልል ሲወጋ የሌላ ሊባል አይችልም በወጃ ማል መገዳደል ምንም ነውር የለውም አንዲት ያክስቴ ልጅ ከመከላከያ ጎን ሆነ ሁለት ቤተሰቦቻችን ባሏና ወንድሟ ፍየለው ሀለይ ተሰውቷል ይዛሬ 3 አመት ባለፈው ሳምንት ደግሞ መከላከያ በተኮሰው ጥይት ተመታ ደብረታቦር ሆስፒታል ህይወቷ አልፏል ያክስቴ ልጅ ከመከላከያ ጎን ቆማ ቤተሰቧን ያጣች እህቴ ሷም መከላከያ ተገላለች ይሄን ቀውማለሁ ከዛው በሚሊተሪ ጉዳይ ሚሊተሪ ውስጥ ዘመድ ስለኖርን ደሞ ደስ የሚለው ነው በታመውበት ሰው ኮራል አንተ ራሱ ባለ ከዘሮ ፖለቲከኛ ናችሁ እንዴ ለሀገሩ ከፍተኛ መስዋዕትነት ከፍሎ በጤና ችግር ምክንያት ያለን ወንድሜን ብቻል ባከመው ብቻል አብረበው ደስ ይለኛል በሱ በመታማት ክብር ነው የሚሰማኝና አዎ ያማራን ህዝብ መከራ እንደኔ የሚያቀነቅን ይለም ፈልጅነት ጀምሮ ታቃለህ ባለ ከዘራው ግን ለነ ክብሬ ነው ስለዚህ ባለ ከዘራው ጋር ለወደፊት የሚያዩኛል ብዙም ያስጨንቅ ነገር ያለው አልመሰለኝ መልካም እንደው የጀግና ዘመድ መሆኑ እኮ ያኮራል አይደል እኔም ቦም ቋትልም እንደው እስኪ ወደ እንደው ምን አጫውቱ እንደው ሰው ይሁን ካገኛቸው እኔ እንኳን ባካል አላውቃቸው በርግጥ ለፕሮግራማችን ጉዳይ እንደው ተናጠርም ባይሆን ከህዋት ጋር በነበረው ጦርነት የነበረቸው አስተዋጽኦ ላይ የሆነ መጽሐፎች ተጽፈዋል ከነሱ ላይ ይቻላል ያጫውቱ ነገር አለ ሎ በዚህ ካመጣው አይቀር እኔ እንግዲህ የሀገር ሚሊተሪ ከፍተኛ ባለስልጣን የሚናገረው ነገር ሁሉ ከብዙ ነገር ስለሚተረጎ ይዝምድናይ ነው ላወራ የምችለው ለምሳሌ ሚዲያዎች ባለፈው ዋሽተዋል ታውቃለህ በጥይት የመታቸው መንግስት ነው ተከምና ተከልክሏል ይያሉ የሚያወሩ ሚዲያዎች ነበር እኔ እነዛ ሚዲያዎች ለምን ቻሌንጅ እንደላደረኩት ታውቃለህ እነሱ አሁን ያማራን ህዝብ ትግል ወነተኛ ትግል እንቅስቀሳ እየመሩ ያሉ ሚዲያዎች በዚህ ጉዳይ ባዋረዳቸው ህዝብ ይቀየመኛል ብዬ ነው እንዳልከው በዝምት ያለፍኩት እሳቸው በኢትዮጵያ ሚሊተሪ ደረጃ ከከፍተኛ ክብር የታከሙ አለቆቻቸውን ጀነራል ብርሃኑ ጁላን ጨምሮ ፊልድ ማርሻሉን በክብር የሚያነሱ ቁጭ ብለው እንግዲህ እሳቸው ሁሴን ፋራይድ ዲ እንትን ማነው አሊቲያድ የሚባል ታስተውሳለህ ድሮ ሶማሌ ውስጥ የነበረው ጦርነት በኢትዮ ኤርትራ ጦርነት ውስጥ እሳቸው የሁሴን ፋራይድን ሚስት ከመረኩት ጀግና ኢትዮጵያ ወታደሮች አንዱ ናቸው ሰው አሁን ስለሚያቃቸው ነው እንጂ ስለዚህ እሳቸው ጋር ቁጭ ስትል የሚያወሩ ስለ ሰው ስለ ሀገር ክብር ስለ ሁሉም ጎሳ ክብር ይሄን ነው የሚያወሩ ሚዲያዎቹ ግን መንግስት እንዲበድሏቸው ምናምን ይላሉ አይደል ይሄው ሸት ነው በሚገባ በኢትዮጵያ የመከላከያ ታሪክ በእሳቸው ደረጃ በክብር የታከመ ሰው የለም ስለዚህ እሳቸው ይሄን ምስክርነት ወደፊት ከሰጡ የበለጠ ያንተ አዎ ግን እንዳልኩ ያን ያሉት ሚዲያዎች እኔ ማልናገራቸው እንዳልኩ በዚህ ሰዓት እነሱ መናገር የህዝብን ትግል ማኮላሸት ስለሚመስለኝ ብቻ ነው